ይስጥልን እንደምንላችኋል የተወደዳችሁ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ሰኞ ሐምሌ 11 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ሱዳን በግጭት ምክንያት ዘግታው የነበረውን ከኢትዮጵያ ጋር የሚያዋስናትን ድንበር ለመክፈት መወሰኗን ጨምሮ ሌሎች መረጃዎችን ይዘናል። ዜና ላፍታውን እየመራው ራቢያ ከደር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። የኤርትራ ስደተኞች ከአዲስ አበባ እየተያዙ በአማራና በትግራይ ክልል አዋሳኝ ወደሚገኙ ካምፖች እንዲገቡ እየተደረጉ ነው ተባለ። ሪፊውዝ ኢንተርናሽናል የተሰኘው ዓለም አቀፍ የስደተኞች ድርጅት ባወጣው መግለጫ የኢትዮጵያ መንግስት ከመቶ በላይ የኤርትራ ስደተኞችን ከአዲስ አበባና ዙሪያ በማሰባሰብ መረጋጋት በሌለበት የአማራና ትግራይ ድንበር አካባቢ ወደሚገኙ የስደተኞች ካምፕ በግዳጅ እየወሰደ ነው ተብሏል። ይህ ጉዳይን በተመለከተ በመገናኛ ብዙሃን እየተሰራጨ ያለው መረጃ እንዳሳሰበው የጠቀሰው ድርጅቱ አካባቢው በተለይ በተደጋጋሚ ለተፈናቀሉና አፈናና ሌሎች የመብት ጥሰቶች ለደረሰባቸው ኤርትራውያን ስደተኞች አደጋ ነው ብሏል። በተጨማሪም የተባበሩት መንግስታት ድርጅት የስደተኞች ኤጀንሲና ሌሎች የእርዳታ ቡድኖች ወደ እነዚህ የስደተኞች መጠለያ ቦታዎች እንዳይደርሱ ተከልክለዋል ነው ያለው መግለጫው። እርምጃው ኢትዮጵያ ስደተኞችን የመጠበቅ የሀገር ውስጥና ዓለም አቀፍ ግዴታዎችን ይጥሳል ሲል ወቅሷል። ድርጅቱ አክሎም ሁሉም ተዋናኞች ስደተኞችን አስጊ ወደ ሆነባቸው ቦታዎች እንዳይመለሱ በማድረግ የሀገር ውስጥና የዓለም አቀፍ ሕግን እንዲያከብር ጥሪ አቅርቧል። በአዲስ አበባ የጋራ መኖሪያ ቤት እጣ ጉዳይ በቁጥጥር ስር የዋሉት ዶክተር ሙሉቀን ሀፍቱ ፍርድ ቤት ቀረቡ። የአዲስ አበባ ከተማ አስተዳደር ከሳምንት በፊት በ20/80ና በ40/60 መርሃ ግብር በአጠቃላይ ከ5000 በላይ የጋራ መኖሪያ ቤት እጣ እንደወጣላቸው ከገለጸ በኋላ በእጣ ወጣጡ ላይ ከተፈጠረ ጉድለት ምክንያት እጣው መሰረዙ ይታወሳል። የከተማ አስተዳደሩ በእጣ ወጣጡ ላይ ተፈጥሯል ከተባለው ጉድለት ጋር በተገናኘ የከተማው የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ዶክተር ሙሉቀን ሀፍቱ በከተማው ምክር ቤት የህግ ክልላቸው ተነስቶ በቁጥጥር ስር መዋላቸው ይታወሳል። ዶክተር ሙሉቀን ሀፍቱ የጋራ መኖሪያ ቤት እጣ ወጣጥ ላይ ተገቢ ያልሆነ ግለሰቦችን እንዲካተቱ ተደርገዋል ተብሎ በቀረበው ቅሬታ ተጠርጥረው በዛሬው ዕለት ፍርድ ቤት ቀርበዋል። በዛሬው ችሎት በ14ኛው 20/80ና 3ኛ ዙር 40/60 የጋራ መኖሪያ ቤት እጣ ወጣጥ ስርዓት ላይ ብቁ የሆኑ 79,000 ቆጣቢዎች ብቻ መኖራቸውን ባንክ ማስታወቁን ፖሊስ የገለጸ ሲሆን 172,000 ብቁ ያልሆኑ በድብቅ ወደ ሲስተም እንዲካተቱ ተደርጓልም ብሏል። ትዴፓ የትግራይ ህዝብ ጠላቱ ህወሓት መሆኑን ማወቅ አለበት አለ። የትግራይ ዴሞክራሲያዊ ፓርቲ ትዴፓ ማዕከላዊ ኮሚቴ የትግራይ ጽህፈት ቤት ኃላፊ አቶ ኃይለ ማርያም ህሉፍ የትግራይ ህዝብ ለማንም ጨቋኝ ኃይል መገዛት የለበትም፣ ህዝቡ በገዛ ፍቃዱ የሚመርጠውና የሚያወርደውን አስተዳደር ሊኖረው ይገባል ብለዋል። ለትግራይ ህዝብ ትክክለኛ ስርዓትና ዴሞክራሲ የሚያሰፍን ኃይል ነው የሚያስፈልገውም ያሉት አቶ ኃይለ ማርያም ህወሓት ለትግራይ ህዝብ ፍትሃዊና ዴሞክራሲያዊ ሊያሰፍን ያልቻለ የአንድ አካባቢ ጥርቅምና ስልጣን ፈላጊ ኃይል ነው ብሏል። ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ህወሓት የትግራይ ህዝብ በጦርነት እንዲያልቅ አድርጓል ያሉት የጽህፈት ቤቱ ኃላፊ ቡድኑ ስልጣን ውስጥ ካልተነካ ድረስ የትግራይ ህዝብ በጦርነት ይለቅ አይለቅ አያስጨንቀውም፣ ስለሆነም ህዝቡ ይህንን በትክክል ሊረዳ ይገባል ሲሉም ተናግረዋል። ህወሓት የትግራይን ህዝብ እንደ ዜጋ እንዳይታይ አድርጎታል ያሉት አቶ ኃይለማርያም ህዝቡ ጠላቱ ህወሓት መሆኑን ማወቅ አለበት ነው ያሉት። አክለውም ቡድኑ ለስልጣኑ ሲል የትግራይ ህዝብ ከኤርትራ፣ ከአማራ፣ ከአፋርና ከሌሎች ህዝቦች ጋር በጠላትነት እንዲታይ በማድረግ ቡድኑ ለትግራይ ህዝብ የማይጠቅም መሆኑን ተገንዝቦ ህዝቡ ከሌሎች ኃይሎች ጋር ሆኖ በመታገል ከስልጣን ሊያስወርደው ይገባል ሲሉ ተናግረዋል። በታንዛኒያ በእስር ላይ የነበሩ 126 ኢትዮጵያውያን ወደ ሀገራቸው ተመለሱ። ታንዛኒያን አቋርጠው ወደ ደቡብ አፍሪካ በሚደረግ ህገወጥ ጉዞ በርካታ ኢትዮጵያውያን በታንዛኒያ መንግስት የጸጥታ ኃይሎች ቁጥጥር ስር እየዋሉ ለእስር እንደሚደረጉ ይታወቃል።
በዛሬው ዕለትም በሁለት ዙር በእስር ላይ የነበሩ 126 ኢትዮጵያውያን በታንዛኒያ የኢትዮጵያ ኤምባሲ በሀገሪቱ ከሚገኘው የዓለም አቀፍ የስደተኞች ድርጅት ጋር በመቀናጀት ወደ ኢትዮጵያ መሸኘታቸው ተገልጿል። የተቀሩትም በቀጣይ በተቀመጠላቸው የጉዞ መርሃ ግብር መሰረት ወደ ሀገራቸው መመለስ እንዲችሉ እየተሰራ እንደሚገኝም ነው ኤምባሲው አስታወቀው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ባሳለፍነው ሐሙስ ሰጥተውት በነበረው መግለጫ በአፍሪካ ሀገራት እስር ቤት ላይ ያሉ 12000 ኢትዮጵያውያን ወደ ሀገራቸው የመመለስ ስራ እንደሚጀመር ገልጸው ነበር። በርካታ ኢትዮጵያውያን በህገወጥ የሰዎች አዘዋዋሪ በመታለል ከፍተኛ መጠን ያለው ገንዘብ ከፍለው እጅግ አደገኛ የሆነ ህገወጥ ጉዞ የሚያደርጉ ሲሆን በመንገዳቸው ላይም ለረሃብ፣ ለእስር፣ ለአስከፊ ስቃይ ብሎም ለሞት እንደሚዳረጉ በተደጋጋሚ ጊዜ ይገለጻል። ኢትዮጵያ ባቀረበችው ጥያቄ መሰረት የኢትዮጵያ በዳሪዎች ኮሚቴ በብድር ክፍያ ሽግግር ዙሪያ ዛሬ እንደሚወያዩ ተገለጸ። ኮሚቴው ውይይቱን የሚያደርገው ኢትዮጵያ አበዳሪዎች የብድር ማስተካከያ እንዲያደርጉ ያቀረበችውን ጥያቄ ተከትሎ ነው። የዕዳ ተጋላጭነትን ለመቀነስ መወሰድ ባለባቸው የፋይናንስ እርምጃዎች ላይ ትኩረቱን ያደረገውና ከሰሞኑ በተካሄደው 9ኛው የፓሪስ ፎረም ላይ የተሳተፉት የገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካልኝ አበዳሪዎች የቡድን 20 የብድር ማገገሚያ የጋራ ማዕቀፍ መሰረት በማድረግ የዕዳ እፎይታ መቼና ተግባራዊ እንደሚደረግ በግልጽ ማሳወቅና ማዕቀፉ ተግባራዊ ማድረግ እንዳለባቸው ገልጸው ነበር። በዚሁ መሰረት በፈረንሳይና ቻይና ሊቀመንበርነት የሚመራው የኢትዮጵያ አበዳሪዎች ኮሚቴ በብድር ክፍያ ሽግግር ላይ ዛሬ ተወያይቶ ውሳኔ እንደሚያስተላልፍ ሮይተርስ ዘግቧል። የቡድኑ አባል አገራትና የፓሪስ አበዳሪዎች ክለብ በፈረንጆቹ 2020 ባሳለፉት ውሳኔ መሰረት እንደ አውሮፓውያን አቆጣጠር መስከረም ወር 2021 የኢትዮጵያ የዕዳ እፎይታ ጥያቄ የሚመለከት ኮሚቴ ተቋቁሞ ነበር። ኮሚቴው እንደ አውሮፓውያን አቆጣጠር በመስከረም ወር 2022 በብድር ማስተካከያ ላይ ውይይት አድርጎ የነበረ ቢሆንም በሰሜኑ ጦርነት ምክንያት ተጨባጭ ውሳኔዎችን ሳያሳልፍ ቀርቷል። ውድ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፈው ዜና ላፍታችን አሁንም እንደቀጠለ ነው። አሁን በስፋት ወደ ምንመለከተው ርዕሰ ጉዳይ እናልፋለን። ሱዳን በግጭት ምክንያት ዘግታው የነበረውን ከኢትዮጵያ ጋር የሚያዋስናትን ድንበር ለመክፈት መወሰኗ ተገለጸ። በኢትዮ ሱዳን የድንበር ውዝግብ ጉዳይ በትናንትናው ዕለት የተወያዩት የሱዳን መከላከያና የደህንነት ምክር ቤት በግጭቱ ምክንያት ተዘግቶ የነበረውን የሁለቱ ሀገራት ድንበር ለመክፈትና የሀገሪቱን ግጭት በሰላማዊ መንገድ ለመፍታት ውሳኔ ማሳለፋቸውን በወጣው መግለጫ አስታውቋል። የታጠቁ ኃይሎች ወደ ሱዳን ግዛት እንደማይገቡ ከኢትዮጵያ መንግስት በኩል ቃል መገባቱንም መግለጫው አትቷል። ፍቅር ተከበደ ተጨማሪውን ይዛለች። ከሳምንታት በፊት ሱዳን ወታደሮች ላይ በኢትዮጵያ መከላከያ ሰራዊት አባላት ተገለውብኛል የሚል ክስ ካሰማች በኋላ ኢትዮጵያ ውንጀላውን መሰረተ ቢስ ስትል ውድቅ ያደረገችው ሲሆን ሁለቱ ሀገራት መካረር ውስጥ ገብተው እንደነበር አይዘነጋም። ይህን ተከትሎ የሱዳን ጦር በኢትዮጵያ ድንበር አካባቢ የከባድ መሳሪያ ጥቃት ሲፈጽም የነበረም ሲሆን ከኢጋድ ስብሰባ ጎን ለጎን በኬንያ ናይሮቢ ተገኝተው የመከሩት ጠቅላይ ሚኒስትር አብይ አህመድና የሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን ውዝግቡን ሰላማዊ መንገድ ለመፍታት መስማማታቸው ተገልጾ ነበር። በድንበር ውዝግቡ ጉዳይ በትላንትናው ዕለት የተወያየው የሱዳን የመከላከያና የደህንነት ምክር ቤት የሀገሪቱ ባለስልጣናት በግጭቱ ምክንያት ዘግተውት የነበረውን ድንበር ለመክፈት ውሳኔ ማሳለፋቸው ተዘግቧል። በወታደራዊ መሪው ጀነራል አብዱል ፈታህ አልቡርሃን የተመራው የምክር ቤቱ ስብሰባን ተከትሎ የወጣው መግለጫ ካርቱም ከኢትዮጵያ ጋር የገባችበትን ግጭት በሰላማዊ መንገድ ለመፍታት መወሰኗን አትቷል። የሱዳን ባለስልጣናት ከዚህ ውሳኔ ላይ የደረሱት ጀነራል አብዱል ፈታህ አልቡርሃን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት እየተባባሰ ለሄደው የሁለቱ ሀገራት አለመግባባት እልባት ለመስጠት አስቸኳይና ቋሚ መፍትሄ እንደሚያስፈልግ በደረሱት ስምምነት መሰረት መሆኑን በመግለጫው ተመልክቷል። ከዚህ ባለፈ በኢትዮጵያ በኩል የታጠቁ ኃይሎች ወደ ሱዳን ግዛት እንደማይገቡ ቃል መገባቱን ያነሳው መግለጫው ህጋዊ መንገድን ተከትሎ ይተገበራል የተባለው የድንበር አካባቢውን የመክፈት ውሳኔ ከትላንትናው ዕለት ጀምሮ የሚተገበር
የሚተገበር መሆኑን አመልክቷል። ሁለቱ ሀገራት በሚያዋስኗቸው የድንበር አካባቢዎች የጸጥታ እንቅስቃሴዎችንና የታጠቁ ኃይሎችን ለመቆጣጠር በጠንካራ ትብብር እንዲሰሩ የመከላከያና የደህንነት ምክር ቤቱ መወሰኑ ተዘግቧል። በሌላ በኩል ሱዳን ከምዕራብ ኢትዮጵያ አካባቢዎች ጋር በምትዋሰንበት የብሉ ናይል ግዛቷ ባለፈው ሳምንት በተቀሰቀሰው የጎሳ ግጭት ምክንያት የሟቾች ቁጥር 65 መድረሱ ተነግሯል። ሱዳን ከኢትዮጵያ ጋር በምትዋሰንበት ብሉ ናይል ግዛቷ ደቡብ ምስራቃዊ ክፍል የአንድ አርሶ አደር መገደልን ተከትሎ ሀውሳና በርታ በተባሉ ጎሳዎች መካከል በተቀሰቀሰው ግጭት በርካቶች መገደላቸውና መቁሰላቸው እንዲሁም በርካታ የንግድ ሱቆች በቃጠሎ መውደማቸው ተገልጿል። እንደ ዥንዋ ዘገባ በግጭቱ የሞቱ ሰዎች ቁጥር 65 የደረሰ ሲሆን ከ160 በላይ ሰዎች መቁሰላቸውና በመቶዎች የሚቆጠሩ ነዋሪዎች መፈናቀላቸው ተገልጿል። የአካባቢው ባለስልጣናት የጸጥታ ኃይሎችን በማስፈር ባለፈው እሮብ የተቀሰቀሰውን ግጭት መቆጣጠራቸው የተገለጸም ሲሆን በርካታ ሰዎች ከግጭቱ ጋር በተገናኘ በቁጥጥር ስር መዋላቸውን ሮይተርስ ዘግቧል። የብሉ ናይል ግዛት አስተዳደርን መግለጫ የጠቀሰው መግለጫው ግጭቱ በተቀሰቀሰባቸው ዳማዚንና ሮሴርስ በተባሉ ከተሞች የሰዓት እላፊ ገደብ መጣሉና መሰብሰብ መከልከሉን አስነብቧል። ብሉ ናይል ግዛት በምዕራብ በኩል ኢትዮጵያ ከሱዳን ጋር የምትዋሰንበት አካባቢ ሲሆን በተለይም በቤንሻንጉል ጉሙዝ ክልል ተደጋጋሚ ጥቃቶችን የሚፈጽሙት የሱዳን ታጣቂዎች መነሻቸው ከዚህ ግዛት እንደሆነም ይነገራል። የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።